በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች ክርስቶሳውያን ሁላችሁ እንኳን ለጥምቀት በዓል በሰላምና በሕይወት አደረሳችሁ አደረሰን። እውነት እውነት እላችኋለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግሥት ሊያይ አይችልም። የዮሐንስ ወንጌል ምዕራፍ 3 ቁጥር 3 በባሕርዩ ቸርና ሁሉን ቻይ የሆነ አምላካችን አሁንም የንስሐ ጊዜን ጨምሮልን ለሚቀጥለው ዓመት በሰላም አድርሶን ይህንን በዓል ለማክበርና ድንቅ ሥራውን ለመመስከር ያብቃን። በዛሬው ትምህርታችን ስለ ጥምቀት ምንነት ታሪክና መልእክት አጭር ትንታኔን እሰጣለሁ። እግዚአብሔር አምላካችን ማስተዋሉን ያድለን። ጥምቀት፣ የጥምቀት ትርጉም። ጥምቀት ማለት ቀጥታ በቋንቋነቱ ሲተረጎም በተከማቸ ውሃ ውስጥ መነከር ማለት ሲሆን፣ ይዘቱን በተመለከተ በእምነታችን ሲገለጥ ግን በተጸለየበት ውሃ በስላሴ ስም ተጠማቂውን ሶስት ጊዜ ብቅ ጥልቅ አድርጎ የማውጣቱ ሂደት ጥምቀት ይባላል። ሁላችሁም እንደምታውቁት በየዓመቱ የጥምቀትን በዓል ታቦታት ከመንበራቸው ተነስተው ወደ ወንዝ ወይንም ውሃ ወዳለበት ቦታ በመሄድ በውሃ ዳር ያድራሉ። ውሃ በሌለበት አካባቢም ለምሳሌ እንደምንኖርበት አገር በልዩ ልዩ መሳሪያዎች ወይንም ዕቃዎች ውሃው እንዲከማች ይደረጋል ማለት ነው። የተከማቸውንም ውሃ ከተጸለየበት በኋላ ለምእመናን ይዳረሳል። ቦታው የዮርዳኖስ ወንዝን ውሃው ደግሞ የዮርዳኖስ ውሃን የሚተካ ወይም ምሳሌ ነው። የታቦታት ወደ ወንዝ መውረድና የውሃው ምሳሌ። አንደኛ፣ ታቦታት ከመንበረ ክብራቸው ወጥተው በወንዞች ወይንም ውሃ ባለበት አካባቢ የሚያድሩበት ምክንያትም ታቦት የጌታ ማደሪያ ስለሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ በትህትና የመሄዱን ምሳሌ ለማሳየት ትህትናውን ለማሰብና ለመግለጽ ነው። ውሃው በጸሎት ተባርኮ ለምእመናን የሚረጭበትም ምክንያት ጌታችን የባረከውን ውሃ በመከፋፈል የእርሱን በረከት ለማግኘት ነው። በዚህ ጊዜ የሚጸለየው ጸሎት ሁሉ በዚያን ጊዜ በዮርዳኖስ የተፈጸሙ ታሪኮችና በነቢያት ስለ ጥምቀትና ስለ ዮርዳኖስ ወንዝ ወይንም ውሃ ስለ አምላክ ሰው መሆን የተነገሩ ወይንም የተተነበዩ ትንቢቶችን የያዘ ነው። ጥምቀት ከመገለጥ በዓላት አንዱ ነው። ማለትም አምላክ ራሱን ለዓለም ከገለጠባቸው መንገዶች አንዱ የጥምቀት በዓል ነው። ለሰው ልጆች ወደ ክርስትና ሕይወት ለመግባት የመጀመሪያው በር ነው። በአዳምና በሔዋን ምክንያት ያጣነውን የእግዚአብሔርን ልጅነት መልሰን የምናገኝበት መንገድ ነው። በአዳም ምክንያት ከተላለፈብን ኃጢአትና ከጊዜ በኋላ ራሳችን በግላችን ከምንሰራው ኃጢአት የምንነጻበት ነው። ያልተጠመቀ ሰው የመዳን ዕድል የለውም። ሰው ሲጠመቅ ሁለተኛ ተወለደ ይባላል። ጥምቀት ሁለተኛ ልደት የተባለበት ምክንያት አንደኛ ልደት ከአባትና ከእናት በስጋ መወለድ ሲሆን፣ ሁለተኛው በማይመረመር የአምላክ ጥበብ በውሃ ተጠምቀን በመንፈስ ቅዱስ ከእግዚአብሔር ስለምንወለድ ነው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። የዮሐንስ ወንጌል ምዕራፍ 3 ቁጥር 3 ጥምቀት በስንት ይከፈላል? ልጅነትን የምታሰጥ ጥምቀት። ጥምቀት አንዲት ናት። ሆኖም ግን የንስሐ ጥምቀት የሚባልም ስላለ
የልጅነት እና የንስሐ በመባል በሁለት ይከፈላል። መጽሐፍ ቅዱስና የሃይማኖት ጸሎት በአንዲት ጥምቀት እናምናለን ሲሉ የልጅነት ጥምቀትን መጥቀሳቸው ነው። ብዙ ጊዜ ቅዱሳት መጽሐፍት ልጅነትን ስለምታሰጥ ጥምቀት ስለሆነ የሚናገሩት ጥምቀት አንዲት ናት ይላሉ ማለት ነው። አንድ ጌታ አንድ ሃይማኖት አንዲት ጥምቀት ኤፌሶን 4:5 የንስሐ ጥምቀት ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ጥምቀቶች የሚል ብዛትን ወይንም ከአንድ በላይ መሆናቸውን ጽፏል። ምክንያቱም የንስሐን ጥምቀት በመጨመር በብዙ ቁጥር መናገሩ ነው። እርሱም ከሞተ ሥራ ንስሐና በእግዚአብሔር እምነት ስለ ጥምቀቶችና እጆችንም ስለ መጫን ስለ ሙታንም ትንሣኤ ስለ ዘላለም ፍርድም ትምህርት ነው። ዕብራውያን 6:2 ስለ ንስሐ ጥምቀት ዋና ምሳሌ ከሚሆኑን ጥቅሶች መካከል መጥምቀ መለኮት ቅዱስ ዮሐንስ ሲያጠምቀው የነበረው ጥምቀት አንዱ ነው። እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። ማቴዎስ 3:11 እንዲሁም ወንጌላዊው ቅዱስ ሉቃስ በሐዋርያት ሥራ ላይ እንደሚከተለው ቅዱስ ጳውሎስ የተናገረውን ጠቅሶ ጽፏል። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም መልሶ ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝቡ እየተናገረ በንስሐ ጥምቀት አጠመቀ አላቸው። የሐዋርያት ሥራ ምዕራፍ 19:3 የጥምቀት ምድብ ወይንም አመዳደብ ጥምቀት ከአምስቱ አዕማደ ምስጢር አንዱ ምስጢር ሲሆን በሶስተኛ ተራ ቁጥር ይገኛል። አምስቱ አዕማደ ምስጢር የሚባሉትም ምስጢረ ሥላሴ የሥላሴ ወይንም የሦስትነት ምስጢር፣ ሁለተኛ ምስጢረ ሥጋዌ ሰው የመሆን ወይንም የተዋህዶ ምስጢር፣ ሦስተኛ ምስጢረ ጥምቀት የጥምቀት ወይንም የመጠመቅ ምስጢር ወይንም ልጅነትን የማግኘት ምስጢር፣ አራተኛ ምስጢረ ቁርባን የቁርባን ወይንም የቅዱስ ሥጋውና የክቡር ደሙ ምስጢር፣ እንዲሁም አምስተኛ ምስጢረ ትንሣኤ ሙታን የትንሣኤ ሙታን ወይንም ከሞተ ሥጋ በኋላ የመነሳት ምስጢር የሚሉት ናቸው። ጥምቀት ከሰባቱ የቤተ ክርስቲያን ምስጢራትም አንዱ ጥምቀት ሲሆን በአንደኛ ተራ ቁጥር ይገኛል። ሰባቱ የቤተ ክርስቲያን ምስጢራት የሚባሉት ደግሞ አንደኛ ምስጢረ ጥምቀት የጥምቀት ምስጢር፣ ሁለተኛ ምስጢረ ሜሮን የሜሮን ወይንም የመንፈስ ቅዱስ ጸጋ የሚተላለፍበት ቅባት ምስጢር፣ ሦስተኛ ምስጢረ ንስሐ የንስሐ ወይንም በሰሩት ኃጢአት ተጸጽቶ በመመለስ ከኃጢአት የመንጻት ምስጢር፣ አራተኛ ምስጢረ ቁርባን የቁርባን ወይንም የቅዱስ ሥጋውና የክቡር ደሙ ምስጢር፣ አምስተኛ ምስጢረ ክህነት ወይንም የሥልጣነ ክህነት ምስጢር፣ ስድስተኛ ምስጢረ ተክሊል ወይንም የተክሊል ወይንም ሁለት ተቃራኒ ጾታዎች በጸሎት አንድ የሚሆኑበት ምስጢር፣ ሰባተኛ ምስጢረ ቀንዲል ወይንም የቀንዲል ወይንም ሰዎች ከልዩ ልዩ ሕመም የሚድኑበት ቅባት ምስጢር፣ የፈውስ ምስጢር የሚሉት ናቸው። እነዚህ ከዚህ በላይ የተጠቀሱት ሁሉ ምስጢር የተባሉበት ምክንያት ምስጢር ማለት ስውር፣ በአይን ሊታይ በእጅ ሊዳሰስ የማይችል ረቂቅ ማለት ሲሆን በእነዚህ ምስጢራት ወይንም የጸሎት ክፍሎች አማካኝነት በሚታዩ ካህናት ጸሎትና በሚታዩ ንዋያተ ቅድሳት የማይታይ የእግዚአብሔር ጸጋ ስለሚገኝባቸው ነው። ክርስቶስ ለምን ተጠመቀ? አንደኛ አምላክነቱን ለማሳየት ወይም ለመግለጽ ሲሆን አገላለጹም እንደሚከተለው ነው። እግዚአብሔር ወልድ ድምፁን በሰማያት አሰማ፣ እነሆም ድምፅ ከሰማያት መጥቶ
በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ማቴዎስ 3:17 እግዚአብሔር ወልድ ማለትም መድኃኒታችን ኢየሱስ ክርስቶስ በአካል በዮሐንስ እጅ እየተጠመቀ በመታየት ተገለጸ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ ማቴዎስ 3:13 እግዚአብሔር መንፈስ ቅዱስ በርግብ አምሳል ወርዶ በእግዚአብሔር ወልድ ላይ አረፈ እነሆም ሰማያት ተከፈቱ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ ማቴዎስ 3:16 በመሆኑም ከዚህ በላይ በተፈጸሙት ተአምራት የእግዚአብሔር ሶስትነት ወይንም የሥላሴ ምስጢር ተገለጠ የክርስቶስ በተዋህዶ ፍጹም ሰው ፍጹም አምላክ መሆን ተረጋገጠ ማለት ነው ስለዚህ አምላክነቱን ለመግለጽ ነው ሁለተኛ እሱ ተጠምቆ ምሳሌውን ወይንም አርአያውን ለኛ ለመስጠት ሶስተኛ ጥምቀትን ባርኮ ለእኛ ጥምቀት ኃይልን ለመስጠት የሚሉት ናቸው ጥምቀት ይደገማል ወይንስ ለአንድ ጊዜ ብቻ ነው ልጅነትን የምንቀበልባት ጥምቀት አንድ ብቻ ናት አትደገምም ነገር ግን የንስሐ ጥምቀት የሚባለው ብቻ ሊደጋገም ይችላል አጥማቂው ማን ነው ጥምቀት በሁለቱ የክህነት ደረጃዎች ብቻ ይፈጸማል ማለትም በኤጲስቆጶስና በቄስ ዲያቆናትና ምእመናን እንዲሁም ስልጣነ ክህነት የሌላቸው መነኮሳት ግን ማጥመቅ አይችሉም ማለት ነው ምክንያቱም ክርስቶስ እንዲያጠምቁ ያዘዛቸው ሐዋርያትን ሲሆን ሐዋርያት ደግሞ የኤጲስቆጶስነት ወይም የቅስና ስልጣን የነበራቸው ናቸው ተጠማቂዎቹ እነማን ናቸው ማንኛውም በክርስቶስ ያመነ ሁሉ ወንድ ሴት ህፃን ሽማግሌ ነጭ ጥቁር ሳይል በአጠቃላይ ለሰው ዘር ሁሉ የተፈቀደ ሲሆን መመዘኛው ማመን ብቻ ነው በመንገድም ሲሄዱ ወደ ውሃ ደረሱ ጃንደረባውም እንሆ ውሃ እንዳልጠመቅ የሚከለክለኝ ምንድነው አለው ፊሊጶስም በፍጹም ልብህ ብታምን ተፈቅዶልሃል አለው መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ ሰረገላውም ይቆም ዘንድ አዘዘ ፊሊጶስና ጃንደረባው ሁለቱም ወደ ውሃ ወረዱ አጠመቀውም የሐዋርያት ሥራ 8:36-38 የጥምቀት ዕድሜ ለመጠመቅ የዕድሜ ክልልህ አልፏል ወይንም አልደረሰም ስለዚህ መጠመቅ አትችም የሚል ሕግ የለም በማንኛውም የዕድሜ ክልል የሚገኝ ሁሉ መጠመቅ ይችላል የክርስቲያን ልጆች ከሆኑና የመጠመቅ ዕድል ካገኙ ወንድ በተወለደ በ40 ቀኑ ሴት በተወለደች በ80 ቀኗ በክርስትና አባት ወይንም እናት ኃላፊነት በተወካዮቻቸው በኩል እምነታቸውን እየመሰከሩ መጠመቅ ይችላሉ ወይንም አለባቸው ለምን በ40ና በ80 ቀናት እንጠመቃለን ባጭሩ በመጽሐፍ ቅዱስ መሰረት ሲሆን መልሱ መሰረቱን እንደሚከተለው እንመለከታለን አንደኛ በዘመነ ብሉይ እስራኤላውያን ወንድ ከወለዱ በ40 ቀኑ ሴት ከወለዱ በ80 ቀኗ ወደ ቤተ መቅደስ ወስደው በስማቸው መስዋዕት ያቀርቡላቸዋል በእግዚአብሔር ፊት ያቆማቸዋል በመሆኑም ከዚያች ዕለት ጀምረው ከእግዚአብሔር ሕዝብ መካከል ይቆጠራሉ ማለት ነው ዘጸአት 12:1 አሁንም ዘጸአት 4:22 ይህ ሥርዓት ለመድኃኒታችን ለኢየሱስ ክርስቶስም ተከናውኖለታል የሉቃስ ወንጌል ምዕራፍ 2:22 ሁለተኛ በመጽሐፈ ኩፋሌ ተጽፎ እንደሚገኘው አዳም በተፈጠረ በ40 ቀኑ ሔዋን በተፈጠረች በ80 ቀኗ አምላካቸው እግዚአብሔር በጸጋው ከወለዳቸው በኋላ ብርሃንን አልብሶ ብርሃንን አጎናጽፎ ወደ ገነት አስገብቷቸዋል ለአዳም 40 ቀን ከተፈጸመለት በኋላ ወደ ገነት አስገባ ነው ሚስቱንም በ80 ቀን አስገባናት መጽሐፈ ኩፋሌ 4
زاتين سلازين نزين هلو ما سرات بمادرق بيتا كريستياناتشن يا كريستيان لجوش بكريستن نابات النانات حالا في النت باربان نابا سمانيا كانات اندي تمكو تهزال لش مالتنا مزعف كدوس بمارك وسوانجيل مرافا سراس الدست كوترا سرامست اسكا سراس الدست لاي ودا عالم هلو هدو وانجيلنم لفترات هلو سبكو يامنا يتت أمكم يدنال يالامنا جن يفرد بطال سلميل سو متمك يعلب تمرو عمنو راسو امنتون يمسكر مهون عالبت بمالت ياروانا يسمانياك ان تمكتن يميك او موالو هنوم جن عمنو امنتون يمسكر متمك عالبت يميلون بيتا كريستياناتشن بميك جبا تكبرو عالج مكنياتون يمسحف كدوس قالنو باربعنا بسمانياك انات متمك اي قبام يميلون جن بيتا كريستياناتشن اتكبروم مكنياتوم مزحف كدوس باربعنا بسمانياك انات متمك اي قبام ايلم سلا امنتاتشو تمرو امنتاتشون يمسكرو متمك يالباتشو عندنيا بليوليو مكنيات باربعنا بسمانياك انات وينم كزيابو هالا يمتمك الدل ساقينو يكويو كهونو ولتنيا كأسلمنانا كليلوش يأمنت درجتوش لما جمري عقزيه ودا أرتودوكس منت لما ملس وسنو يمتوسي هونو النزي سووش أستماري تمدبو دلاتشو تمرو أوكو منتاتشون راساتشو يمسكرو يتمكالو يهنن بيتا كريستيان تكبلالش تاكناوونالش تاستمرون مالش يا كريستيان لجوش جين امنتاتشون راساتشو يممسكر چلوتا اسكمينو راتشو يأدمي كل الدرس متأبك يلباتشو يهمي هون ابت مكنيات عندنا كلاي بزاس عاتنا بمس عافة كفالي اندايينو مس عاف كدوساوي مسالي نتالو مس عاف كدوسم ياربانا يسمانياك انات تمكتن عالكالكالم ولتنياو النوان نو مكنيات جين اونات اونات بلحالو سو داغمن نيا كالتولد بكر يكزيابيرن منغست لياي ايشلم يوحنس ونجيل مراف سوست قدر سوست سلميل ولتنيا مولد مالت دغمو متمق مالتنو سلزي ادمياتشن لتمرت درسو امنتاتشنن راساتشن يمسكرن لمتمق كمچالاتشن بفيت بموت سغا بنلي كمنغستو تلييتن اندان نقر بمحسب باروانا بسمانيا قنات انتمقالن اهونم حصانات لموت ليادرس بميشل همم مياذاچو كتاوقا بماننياوم يادم يگدب مالتم كاربانا كسمانيا قناتن بفيت متمق اندميچلو بيتا كريستيان تازالج فتحا نغست انقص 3 بمانسم انتمقالن እንግዲህ ሄዱና አይዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም ያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ ያስተማራችኋቸው ደቀ መዛሙርት አድርጓቸው እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ በማለት መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ቅዱሳን ሐዋርያትን ባዘዛቸው መሰረት በስላሴ ስም እንጠመቃለን። ክርስቶስ የተጠመቀው በ30 ዓመቱ ስለሆነ ለምንኛ በ30 ዓመታችን አንጠመቅም? ስለ ሰዎች የጥምቀት ዕድሜ መጀመሪያ ላይ ማለትም የጥምቀት ዕድሜ በሚለው ርዕስ አይተናል። የክርስቶስ በ30 ዓመት መጠመቅ ግን ምሳሌነቱ ለጥምቀት ዕድሜ ሳይሆን ለክህነት አገልግሎት ነው። ምክንያቱም ወዲያውኑ እንደተጠመቀ ወደ ጾምና ወደ ጸሎት በመሄድ 40 ቀንና 40 ሌሊት ከተፈጸመ በኋላ ወዲያውኑ የክህነት አገልግሎቱን ሐዋርያትን በመምረጥ ጀመረ። በመሆኑም በዚህ ምሳሌ መሰረት ቅስና ወይንም ክህነት የሚቀበል ሰው የቅስና ክህነት ማለት ነው። ዕድሜው ከ30 ያነሰ መሆን እንደሌለበት በስርዓተ ቤተክርስቲያን ተሰራ። በጥምቀት የሚገኘው ጥቅም ምንድነው? ከእግዚአብሔር መወለድ፣ ከአዳምና በግላችንም ከሰራናቸው ኃጢያቶች ወይንም
حتى او منسعات بزي مكنيات يجزيابيهن لجوش اندمهوناتشن متقن يعباتاتشنن يزلالم منغست لمورس ادل ماغنيت عدس من ماغنيت كرستوس هاويان مهوننا بكرستوس كريستياني ميلون يزيغنت سم ماغنيت يكرستن عبات ويمنات ماغنيت معنن يوم تتأماكي يكرستن عبات وينمنات ياسفل لغال مالازنو عندان سووش لكربوساننا لإغزيابير نسات عالن يميلو ولاجوش عالو مستت بيشلوم اهونم كدوسانن ويم اغزابيهرن وكلو سلا امنت يمي وكل سلا مياسفلق بألتو يسرعات امكتون سألوت يمي عدرسو كهانات موكل يشلالو نگرگن بفتحان اغسط مسارت يالاقبا دياقون سيت لجين كرستن نامانسات سلا مايشل كيسو وينم دياقون اويت سيت موكل يشلالو مالتنو كتمكت بوهالا من مادرق አለብን ከጥምቀት በኋላ አምላካችን በሰጠን ድል መሰረት በዋና በመንፈስ ቅዱስ ተጠምቀን ሁለተኛ ተወልደን የእግዚአብሔር ልጆች ሆነናል ስለዚህ ወደ ኋላችን ሳንመለስ በደሙ አጥቦ ቀድሶ ከኃጢአት ንጹሃን አድርጎ አዲስ ፍጥረት አድርጎ እንዳከበረን ክብራችንን ጠብቀን በክርስትና ስነ ምግባር ጸንተን መኖር ነው ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር አልፏል እነሆ ሁሉም አዲስ ሆኗል ሁለተኛ ቆሮንቶስ 5:17 በቁጣችሁ ላይ ጸሃይ አይግባ ለዲያብሎስም ፈንታ አትስጡት የሰረቀ ከእንግዲህ ወዲህ አይሰረቅ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም ኤፌሶን 4:27 እንደ ሰውነታችን ነገሮች ከጠበቅናቸውና ከአቅማችን በላይ ሆነውብን በኃጢአት ስንወድቅም በልባዊ ንስሐ እየተመለስን የመንፈስ ቅዱስን ፍሬ ማፍራት መቻል አለብን ስምን ብቻ ተሸክመን ታሪክን እየተረክን በታሪክና በባለ ታሪክ እየተመካን ለውጥ በሌለው ንስሐ ፍሬ በሌለው ክርስትና ተደብቀን የምንኖር ከሆነ ግን የስም ክርስቶሳዊነት የአምላክን መንግስት ሊያወርሰን አይችልም እንግዲህ ለንስሐ የሚገባ ፍሬ አድርጉ በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል አሁንስ ምሳር በዛፎች ስር ተቀምጧል እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል ወደ እሳትም ይጣላል ማቴዎስ 3:8-10 ማለትም እግዚአብሔር መንግስቱን ሊያወርሰን ወይንም ለአብርሃም ያደረገውን ሁሉ ሊያደርግልን የሚችለው የአብርሃምን ታሪክ በመተረካችን ሳይሆን የአብርሃምን ሥራ በመስራታችን ብቻ ነው ማለት ነው ልዑል እግዚአብሔር ሰምተን ለመማር ወይንም ለማወቅ አውቀን ለመስራት ሰርተንም ለመዳን እንድንችል በቸርነቱ ይርዳን መልካም የጥምቀት በዓል ወስብሐት ለእግዚአብሔር አሜን